አላመልክም ይያለ አላርስም ይያለ ወይኔ ኦኬ እሱ እንዲያመልክ ነው አላማ ታዲያ እንዲሰግድልህ ወርሶኝ በጨለማ በደብተራው ዓለም በጥቆሎ ዓለም ውስጥ ያላችሁ ሰዎች ቶሎ ንስሐ ግቡ የጌታችን መምጫ ደርሷል አለበለዚያ የዘላለም ሞት ነው የሚጠብቃችሁ እንዲመለክ እንፈልጋለን ካሎነስ ካሎነ እናንከራትተዋለን እናዋርደዋለን ይህን ሳምባ ያስከው አንተ ነህ እኔ ነኝ እኔ ራሴ ነኝ ያስኩት እኔ ነኝ ያስኩት በቃ ዋው ማን ትባላለህ የዘር መርከምት የቡዳ መንፈስ ፓርት ዮጋ አ እ ዮጋኛ የትኛው ፓርት ይሄኛው ፓርት አ አይ ካን ሲ ኢት ሳምባ አሞኝ ነበር ከስድስት ወር በፊት በጣም ነው የሚዋጋኝ በዚህ ምክንያት ነው አገር ጥዬ የወጣሁት ዮጋል ስታስል ስታወራ በደንብ ዮጋል አ ዲስ ፓርት አሜን ጠላት በዚህ መነሻ አርጓውን ተቆጣጥሮታል ሳምባውን ምንድነው አሁን የተዋጠ የተፈል ስለ አሁን መንፈሱ ዛሬ ስናስ ከሳምባው ላይ ይሄዳል የሳምባው ጤንነት ይመለሳል አሁን ሰይጣን ይህን ሰው መግደል ያሰበበት ስትራቴጂ ሳምባውን ይዞ ነው አንዳንዶቻችሁ በየትኛውም መንገድ ጠላት እያሰራ ያለው ሴራ ዛሬ ከግራችሁ በታች ከግራችሁ በታች ኢታካ ፓራዲያ ካያስ ኢየሱስ ሰም ቢ አውት ኢን ዘ ማይቲ ኔም ኦፍ ጂሰስ ክራይስት ኢታካ ውስጥ በሉጣ ያጓራ ካውስቶ በሉጣ ካውስቶ ያጓራ ምን ልታረጋው ነው አ ወጭ ወራ አጭር ደቂቃ ችግር የለም ምን ልታረጋው ነው አ አዋረድኩት አዋረድከው አዋረድኩት ወይኔ ሊያዋርዳችሁ ይወጣ በኢየሱስ ስም ይዋረዳል ይዋረዳል አዋረድከው ሳምባውን ያስከው አንተ ነህ አዋረድኩት ይህን ሳምባ ያስከው አንተ ነህ እኔ ነኝ እኔ ራሴ ነኝ ያስኩት እኔ ነኝ ያስኩት በቃ ዋው ማን ትባላለህ የዘር መርከምት የቡዳ መንፈስ ዋው የዘር መርከም ሌላስ አላመልክም እያለ አላርስም እያለ ወይኔ ኦኬ እሱ እንዲያመልክ ነው አላማ ታዲያ እንዲሰግድልህ ወርሶኝ ታላቅ እኮ እሱ ነው አላርስም ይለልናለኛ ዋው ማን አንተ መመለክ የምትፈልገው ማን ነህ ዘር ላይ ተቀመጥክ እንመለካለን እኛ በግ ይታረድልናል የት አገር ነው የምትሰሩት እናንተ ደቡብ ነው ደቡብ ነው ደቡብ ስለዚህ አሁን በየአመቱ በግ መታረድ ትፈልጋላችሁ ደም እንዲፈስ ትፈልጋላችሁ እንዲመለክ እንፈልጋለን ካሎነስ ካሎነ እናንከራትተዋለን እናዋርደዋለን ዋው ደም ካልፈሰሰ እናንከራታለን ሚል መንፈስ ከምድሪቱ ላይ ይገልበጥ ይገልበጥ በኢየሱስ ስም በደብተራው ዓለም ላይ በማርተኛው ዓለም ላይ በኢየሱስ ስም እንመጣባቸዋለን አሜን ስራቸው ይከልበት አሜን ስራቸው ይከልበት አሜን በጨለማ በደብተራው ዓለም በጥቆሎ ዓለም ውስጥ ያላችሁ ሰዎች ቶሎ ንስሐ ግቡ የጌታችን መምጫ ደርሷል አለበለዚያ የዘላለም ሞት ነው የሚጠብቃችሁ ከዛ ለመውጣት ከፈለጋችሁ ኑ እዚህ ስፍራ ጌታ ነጻ ያወጣችኋል ከውስጡ ከዚህ ሰው ላይ አሁን በኃይል 3 ጊዜ ያጓራ ወደ ጥልቅ ግባ በኃይል ያጓራ ሁለተኛ ጊዜ ዋ የመጨረሻ ሂድ ዋ ቻው ቆማችሁ ስለ ኢየሱስ እልልታ ጨብጨባ አምጡለት እልልታ ጨብጨባ ለኢየሱስ ክርስቶስ ክብር አምጡለት
አለኝ ክብር ክብር አለኝ ክብር እልልታ አለኝ ለጌታ እልልታ አለኝ ጭብጨባ አለኝ ጭብጨባ አለኝ ለጌታ ጭብጨባ አለኝ ላንተ ሚገባ መቅደስ ሚገባ ክብር አለኝ እልልታ አለኝ ክብር ሰፊትን ያያል ያያል ቁመትን እግዚአብሔር የጠራው በቂ ነው ዳዊቴ ባዲስ ኪዳን ወዶ መጥቶኛል እኔ እንዳከበርኩት እሱ እልልታ ለጌታ ሃሌሉያ ሃሌሉያ ሃሌሉያ